መከላከያው ከበባድ መሳሪያዎችን በሚያሳልፍበት ጊዜ ከፍ ያለ ስሜት እንዳለው ማበረሰውን ያየነው ይጨበጨብለታል ለማስመሰል አይደለም ወነተኛ ስሜት ገንፍሎ ሲወጣ እንመለከታለን በዚህ የጀግኖቹ ምድር ነው ወነ ለመናገር ራያቆቦ በዚህ ጠባዩ ተደጋግሞ ይታወቃል ይሄን ነው በተግባር እየተመለከተን የምንገኘው እጅግ በጣም የሚያኮራ ነገር ነው ታላቅ ደጀን ያለው ሰራዊት እንደሆነ ደጋግሞ ማስመስከር እየቻለ ነው ራያቆቦ ከተማ በደስታ ስሜት ውስጥ ትገኛለች አረጮራ ለሁሉም ነው ወጣው ነው በጣም ንደስ ያለኝ ቆቦ ህዝብ በጣም ከልክ በላይ ነበር አሁን ግን ጮራው አጥቶልና እንደ አዲስ ተፈጠረ ነው ያለኝ በተሰማኝ ነው እዛው መቀሌ ነው መንገባው ቀጣ ለተላላኪዎች ደግሞ ለነዚያም ሆነ ለነግብጽ ደግሞ ደስ አይበላቸው እኛም አለን ያልተወሰደብን ነገር የለም ሁሉንም አጥተናን ግን አለን አረ ምን ልበል ከምንም በላይ በጣም ነው ደስ ያለኝ በደስታ ግዜ አይለቀስም ምንድነው የሚያስለቅሳት ደስታ ነው የሚያስለቅሳት ደስታ ነው እንደገና ቋግሚ አራት ላይ ባደረጉት የንጹሃን ጭፍጨፋ ከጎረቤት ሁሉ ተመቶ እኛን የተረፈ ነው ጌታ ተረፈ ወነ ማለት ነው በዛ ምክንያት በሰደፍ እንደዚህ ሲመታይ ማለት ነው መስታውቱ የቤቴ መስታውቱ የመስኮቱ ያነረገፈ እንደዚህ ሲያጋጨይ ማለት ነው የማይ መጸዳጃና ምኝታ ቤት የማይለዩ ናቸው ሲጀመር ማለት ነው ጀግናው መከላከያ ሰራዊትና ሚኒሻፋን ነው ልዩ ኃይል ሆኖ ለዚህ ጨለማ አንግቶልናን በጣም ደስ ብሎና የ15 አመት የ13 አመት የ12 አመት ህፃን ሰብስቦ መጥቶ ያዘረፈን ያሶረረን ነው ይኖር እና በጣም እየተሰቃየ ነው ይኖር ጁንታው ብቻ ሳይሆን በዚህ አካባቢ ያሉት አስተዳዳሪዎች ሽጠው ነው ነህርቱ በመጨረሻ እንደዚህ ያለ አበሳ እንደዚህ ያለ ኃጢያት ጥያቃ ህፃን አይቀር ገበሬ አይቀር ደሃ አይቀር ሴት አትቀር ዲብረት ሲያሳርን ከረሙ መግለጥ ያክተኛል ግን ያው ወንድሜን ጀመሩት ጨረሱት ይሄን ሲገልጽ ግን ያው እህት ወንድሞቼ ይኖራሉ ያዩ ግን ይከብዳል ምስኪን ነው ለፍቶ አዳሪ ነው ያው ስድስተኛ ወር በለው ከገቡ ጀምሮ ብዙ ስቃይ ነው ያሳለፈው ከዚህ ቀደም ወደናንተ ባደረስነው ቪዲዮ የኢትዮጵያ ጥምር ኃይሎች ራያ ቆቦ ሲገቡ የነበረውን ድንቅ ህዝባዊ ስሜት አስቃኝተናችሁ ነበር አሁን ደግሞ ወደ ህዝቡ ገብተን ለአምስት ወራት በህዋት ታፍኖ የቆየው ወገን ያሳለፈውን መራር ጊዜ ልናሳያችሁ ይችል ልዩ መሰናዶ አዘጋጅተናል። የአካባቢው ነዋሪዎች ህዋት በነበረው የወራት ቆይታ ስለፈጸማቸው አሳዛኝና አሰቃቂ ወንጀሎች እስካሁን ያልተሰሙ ታሪኮችን ለመጀመሪያ ጊዜ በሚዲያ ወጥተው ያካፍሉናል። ግድያው፣ ዘረፋው፣ አስገድዶ መድፈሩን ነዋሪው ይህን ግፍ እንዴት አድርጎ እንዳሳለፈው ጭምር ጉድ የሚያሰኙ መረጃዎችን አግኝተናል። ታዲያ ለዚሁ ስራችን ክፍያችን የእናንተው ድጋፍ ነውና ላይክ ኮሜንት እና ሼር እያደረጋችሁ መሰናዶውን እስከ ፍጻሜው ተከታተሉት ዘንድ በአክብሮት ጋበዝን። ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ? ወደ ራያ ቆቦ ከተማ እየገባን እንገኛለን። ታሳስ 11 2014 ዓ.ም ምረት ነው። ራያ ቆቦ ከተማ ዛሬ በነጻነት መተንፈስ ጀምራለች። ያየንም እየተመለከት ነው ያለው ነገር እሱ ነው። ከዚህ ቀጥሎ የከተማ ኗሪዎች ያለፉበትን 7 እና 6 ወር አጋጣሚያቸውን ሁሉም እናናግራቸው ይሆናል። ለሁሉም አብረን እንከታተል። አብረን እስኪ ከተማዋ ምን ያህል ስሜት ውስጥ እንዳለች እንዴት ጊዜ አሳልፋ እንደሆነ የዛሬው ድልስ እንዴት ያከበረች እንደሆነ ነጻነቷን ያጣጣመችበት ያለውን ሁኔታ ሁሉ እንጋራለን። አብረን እንቆይ። አሜን አባላ አሜን አባላ አንድም ሳይቀር ወስያ አሜን አባላ
ያ ሚናምባላ ተላላላቻሉ የነበረው ኑሮ አይባል በቃ የነበረው ኑሮ ከቤታችን እንኳን ወጣ ከቤታችን እንኳን አልወጣንም እው ዛሬ ነው ከተማ ጮራውጣልን ዛሬ ነው ሃያው ሴቶቹ ጋር አብረን ሃያው ሀብት ሃይ ሴቶቹ ጋር ሃያ ደግሞ ናክፈት ለስ እሪታ ከተማው ድብልቅልቅ በእነሱ ሃማን ህግባን ንጩህ ህጋለን ይሉና ስንሄድ አብረና ጨብጭብ እና ጨብጭብ ስሜቱን ንጋራ እንጂ በቃ የነሱ ጭካኔ ልክ የለውም ጥግ የለውም ጭራሽ የሰው ፍጥሩም አይደሉ አሁንም ወጣቱም የቆቦ ወጣት ሁሉም ተነስተዋል እንዴት ገልጻቸዋል እንዴ ጭካኔያቸውን ግለጽልኝ እስኪ አባዬን አሸነፋቸው መግለጽ አረ እንዴ ይከብዳል ምን ብዬ ልገልጻቸው በምንም አረ ሰይጣን እኮ ሸጋ ነው አረ ሰይጣን ሸጋ ነው ለነሱ ልክ የለውም ጥግ የለውም የነሱ ጭካኔ ሄኖ ብሎ የሚገለጽም አይደለም በጣም መልካም እስኪ ደስታውን ደሞ አጋራኝ ደስታው እንዴት ነው አሁን ምን እየተሰማ አረ ጮራ ለሁሉም ነው የወጣው ነው በጣም ንልስ ያለኝ ቆቦ ህዝብ በጣም ከልክ በላይ ነበር አሁን ግን ጮራው አጥቶልና እንደ አዲስ ተፈጠረና ያህል ነው የተሰማኝ መልካም ቢፈቀደልህ ቀጣይ እኔ እናንተ የት እንገናኝ የት ቃለ መጠይቅላ እዛው መቀሌ ነው ምን ገባው ቀጣ መቀሌ ነው በቃ አሁን ጭራሽ ጥጋች ነው እዛው መቀሌ ነው እንግዲህ ነገ ባለ እግዚአብሔር ተሳሳያዝጠኝ ምን አከብረው እዛው ነው ራያ ቆቦ ከተማ እንገኛለን ዛሬ ነጻ ሆናለች ራያ ቆቦ ከ7 እና ከ6 ወራት በኋላ ይሄንን ነጻነት በተመለከተ እንግዲህ ያካባቢ ሰዎች በደስታ ስሜት ውስጥ ነው የሚሉን ይኖራል ጤና ይስጥልኝ ስምህም አልበል የት ነን ሙስጠፋ መሐመድ ባላለው ከራያ ቆቦ መልካም ይሄን ስሜት እስኪ አጋራኝ እንዴት ነው ታሙ በጣም ደስ ይላል ለመንግስታችን ምስጋና ይድረሰው መጀመሪያም ለፈጣሪያችን ምስጋና ይድረስልን ከዛም ደግሞ ያው ተዋጣን የማይዋጣ ነገር የለም ለተላላኪዎች ደግሞ ለነዚያም ሆነ ለነግብጽ ደግሞ ደስ አይበላቸው እኛም አለን ሁሉም ሰው አለ ባለበት አለ በጣም ደስ ይላል መንግስታችን ምስጋና ይድረስልን በቃ ምንም ነገር ሳንሰማ ምንም ነገር ሳይሆን ቆቦ ሙሉ በሙሉ ነጻ ወጥቷ ነው 6 7 ወሩ እንዴት አለፈ ወንድም አለም የዛ ምንም ነገር እንትና አይባልም ያው አባቶቻችን ዙሮ የሚሉን ነገር አለ ለአባት ልጁ ድግህን ቋጥረው ይባላል ድግህን ቋጥረው ምንድነው ብርም ያዘው በድግ ነው ድሮ ያ ነገር የሰው ለብር የለውም እንዳይባል ድግን ተቋጥራለህ ለምንድነው አለን ያልነው ለነዚያ ደስ እንዳይላቸው ነው ያልተወሰደብን ነገር የለም ሁሉንም አጥተናል ግን አለን ካለን ደግሞ ሰርተን እናገኛለን መንግስታችን ደግሞ እኛም እንደወደር ነው እሱም ነጻውጥቶናል በፈለግነው መንገድ ሀፈለግነው በላይ ድላጎን አጥፈናል ኢትዮጵያን ይባርክ ሲል የነበረው ደግሞ እኛም አሁን አዙረን አብይ አህመድን ይባርክልን የምንልበሳ አብይን ያቆይልን ነው እና መሰግናለን አረ ምን ልበል ከምንም በላይ በጣም ነው ደስ ያለኝ በደስታ ጊዜ አይለቀስም ምንድነው የሚያስለቅሳት ደስታ ነው የሚያስለቅሳት ደስታ ነው ግን ምን መሰለህ ያው 6 ወራችን እኛ የመጀመሪያውም እኛ ጋር ነው የገቡት የመጨረሻውም ከኛ ነው የወጡት ደስታ ነው የሚያስለቅሳት እና ሁላችንም ደስ ብሎናል አታልቅሽ ይበሏታ የጀግና አታልቅሽ በጣም በደስታ ነው ሁሉም አሁን ሁሉም የምታያቸው እነዚህ በሙሉ በደስታ ነው እኛ አገራችንን መከላከያንም ልዩ ኃይል ፋኖም ሚኒሻም የተቀበልናቸው በደስታ ነው በጣም ደስ ብሎናል ወደ ሷል መለስ ምንድነው የሚያስለቅስሽ ዘናበያ እንዴ ደስታ ነው በጣም ተደስቻለሁ ከምንም በላይ ማለት ነው ይሄ ነገር በመፈጠሩ ዛሬ ብርሃን አይተናል እስከ ዛሬ 6 ወር 7 ወራችን ልጆቻችን ጋር ተለያይተናል ባሎቻችን ጋር ተለያይተናል በማን በነሱ ምክንያት ስለሆነ ነው ደስታን ያስለቀሰኝ ስለተደሰትኩ ነው ልጆቼ ጋር መገናኛ የሰዓት ስለደረሰ ለዛ ነው ያለቀስኩት እስቲ 6 7 ወሩን የጨለማውን ጊዜ ንገሪ እንዴ ነበር ምን ያማ ምን ልበል በጣም ጨለማ ነው በቃ እቤት አንበላም አንጠጣም 12 ሰዓት ነው ምን ገባው ቤታችን ቤታችን አንኳኩተው በሰደፍ የውኔ እንደዚህ እንዴት እንዳረጉኝ ይሄው በሰደፍ ማለት ነው ምን አጠፋሽ ብለው ምግብ ካላመጣሽ ብለው ምግብ ደግሞኛ ጫርሰናል ያበላናቸው ሁለን ጫርሰናል ምግቡ ምን እንስጣቸው በዛ ምክንያት በሰደፍ እንደዚህ ሲመታይ ማለት ነው መስታውቱ የቤቴ መስታውት የመስኮቱ ያነረገፈ እንደዚህ ሲያጋጨኝ ማለት ነው እና የጨለማው ኑሮ ጨለማ ነው በቃ ሌላ ምንም ልልህ አልችልም ጨለማ ነው ጨለማ እንዴት ይገለጻል እሺ ቀጥይልኝ በመጣንባቸው ከተሞች ብዙ አስቀያሚ ነገሮች አይተናል የሴቶች መደፈር የከተሞች ውድመት እና የሆነውን ነገር ንገርኝ ሴቶች ተደፍረዋል የተደፈሩ እናቶችም ጭምር ተደፍረዋል
ግን እኔ ነኝ ብሎ እንደ ይሄ አካባቢው በኋላ ተጽኖ ስላለው ነው እንጂ ብዙ ሴቶች ተደፍረዋል፣ እናቶች ተደፍረዋል። የማይ መጸዳጃና ምኝታ ቤት የማይለዩ ናቸው ሲጀመር ማለት ነው። ብዙ ነገር አውድመዋል። ይሄ ነው የማለል ውድመት፣ በጣም ብዙ ነገር ማለት ነው። መልካም ለመከላከያ ሰራዊት አሁን ምሳ ልታበይ እየተዘጋጀሽ ነው ያየውሽና ማን አነሳሳሽ እሱን ነገር ለማድረግ? ራሴ ነኛ። ከዚህ በፊትም ደጀን ነኛ፣ የዚህ አካባቢ የቆቦ አካባቢ ማለት ነው። ደጀን ነው ለመከላከያ። ቁስለኛን እያስታመምን የተሰበረን እያሸን መከላከያ ነው፣ ሌላ ሳይሆን መከላከያ። አሁንም ደጀንን እንቀጥላለን፣ ደጀንነቱም ለወደፊቱ የሚቀጥል። እሺ፣ አሁን መከላከያ ሲያልፍ ያጨበጨባችሁ እየጨፈራችሁ ያየው ነበረ ታንኩን ሲያሳልፍ ማለት ነው የመከላከያ ሰራዊታችን። ይሄን ስሜት አጋራኝ እስኪ። ግን ስምህንና የት እንዳለን መጀመሪያ ንገረኝ። እኔ ከቆቦ ከተማ ነዋሪ ነኝ። ታንኩ ሲያልፍ በጣም ይተርሳል። መከላከያ ሲገባ ህዝቡ ሆ ብሎ ጋላ ሜዳ ወጥቶ ሰላምታ ሰጥቶ ነው የተመለሰው። ምክንያቱም እነሱ ባደረሱት ግፍ ነው። አንድ በሽተኛ ነበር 16 ብሮ ስለውበት ዞብል ህዷል አቀበቱን ሸሽቶ ያን በሽተኛ እንኳን ማለት ነው። እንደገና ቋግሜ 4 ላይ ባደረጉት የንጹሃን ጭፍጨፋ ከጎረቤት ሁሉ ተመቶ እኛን የተረፍ ነው ጌታ ተረፉ ወን ማለት ነው። እና የነሱ በደል አይገባ ወጣ ይባልም። ሴቶች ሽሮ ያስፈጩትን ለነሱም ያስፈጩትን እነሱ ሌላው የሚባለው በውሃ ነው። በውሃ የፈተፈተ ነው ሽሮና ይሄ ክክ ምናምኑ የነሱ ነው በግዴታ ማለት ነው። አለሙ ደስ ይባላለሁ። እዚያው ከተማ ነዋሪ ነኝ። ከተማው ነው የምኖረው። ያው በቆቦ ዙሪያ ነኝ፣ ገበሬ ነኝ። ግን በጣም ያለፈብን ነው መከራ፣ በጣም ስቃይ ነው። አሁን ዛሬ ነው የነጋልን ነው ዛሬ ብርሃን አየን እንጂ እስካሁን ድረስ ያለፈብን መከራ ወንድ ልጅ እንደ ሴት ልጅ አንገታችን እየደፋን ቀጥ ብለን እንዳናይም ያው ችግር ሆነብን። ስለተከበብን፣ ስለተያዝን፣ ስለተጨበጥን ያው ብዙ ስቃይ አሳልፈናል እና አሁንም ጀግናው መከላከያ ሰራዊትና ሚኒሻ ፋኖ ልዩ ኃይል ሆኖ ለዚህ ጨለማ አንግቶልናል። በጣም ደስ ብሎናል። እንግዲህ እንዳው ዛሬ እንደተፈጠረ ነው ያየነው እኛ በእውነቱ ወንድ ልጅ። ከእንግዲህ በኋላ ግን እኔ በጣም እንጃ። እኔ እንደው ለዚች ሀገር ለዚች ትግሬ ጎረቤት ሆነን ዝም ብለን እንደው ዘላን ሆነን መኖር አያስፈልገንም። ሞፈር ገበሬም ብንሆን ሞፈር በአንድ እጃችን መሳሪያ በአንድ እጃችን ይዘን መኖር ነው ያለብን ነው። አባዬ ሰፈሮ ቴት ነው የእርሶ አካባቢ ማን ይባላል? ሰኞ ገበያ ነው። እዚህ ታይቆቦ 03 እውቀት ጮራ ትምህርት ቤት በጣገብ ነው ቤት። ጁንታዎቹ እዚህ አካባቢ መጡ? አዎ እዛው ነው ካምባቸው፣ እዛው ነው የነበረው። ያው ስንወጣም ስንገባም የምንሰተረው ገና በጊዜ በ10 ሰዓትና በ11 ሰዓት ነው። ያነው መጡ ብን ያልነ በራችንን ስንዘጋ ነበር። የ15 ዓመት የ13 ዓመት የ12 ዓመት ህፃን ሰብስቦ መጥቶ እያዘረፈን እያስወረረን ነው የኖረው እና በጣም እየተሰቃየን ነው የኖረው። እሺ፣ የሆነው ነገር 76 ወር በእኛ ላይ ያለፈው መከራ ሰፋ ያለ ያስቸገረ መከራ ነው። ለምሳሌ ጆንታው ብቻ ሳይሆን በዚህ አካባቢ ያሉ አስተዳዳሪዎች ሽጠው ነን እህርቱ ጠመንጃ ያለ ጉሞን ዘግተው እርዳታንም ሳይሰጡ ህዝቡ ሽጠው ነው ሄዱ። መዳረሻ ነን እንደመጣ ይኸው አንዳንድ ቀርተናን ያልቋን ሙተዋን አረም እያረመ ዱር እየዋለ በዚህ ስፍራ እያሳረቱ የከረሙቱ መጀመሪያ የዚህ አካባቢ አስተዳዳሪዎች ናቸው። እንዳትረሳልኝ፣ እነዚህማ ሁለዚህም ባላጋራ ናቸው። እነዚህን ቢያሰለጥናቸው መሳሪያ ቢሰጥ ይከላከል እኮ እንዳይከላከል አድርገው የምንረዳውን ጥሬት ሽጠው የቀበሌ አስተዳዳሪ ይሄ ሽጠው ነህዱ እኒህም ጨረሱን። ሰው የለም አልቀናል፣ አብቅተናል። ይሄ ሁሉ በሩ ላይ እየተቀጠቀጠ እየተደበደብ ነው የከረሙ ውጣ። መልካም አባቴ፣ እንግዲህ ብዙ አመት የሆነዎት ይመስለኛል እድሜዎትን ሳይና፣ እንዲያው እንዲህ ያለ ክፉ ነገር አሳልፈው ያውቃሉ ከዚህ በፊት? አይቼ አላውቅም፣ ያለዚህ በቀል አይቼ አላውቅም። ሲገቡም ደርግ ሲገባም ነበር እንዲህ ያለ አይተን አናውቅም። በመጨረሻ እንደዚህ ያለ አበሳ፣ እንደዚህ ያለ ኃጢአት፣ ጥያቃ ህፃን አይቀር ገበሬ አይቀር ድሃ አይቀር ሴት አትቀር እንዲህ ብለን ሲያሳርን ከረሙ። አዎ ይህን ምልክ በአጭሩ አስረዳ። እዚህ የነበሩት ባለስልጣን ትንሽ ቢያሰለጥኑና እንመክት እኮ የምንበላውን እርዳታ እንኳ ሰጥተው ነቱ የቆቦ ወረዳ ገበሬ ማህመድ ቀበሌ አስተዳደር ተጎድተናል። እንግዲህ እንኳ ደህና መጣችሁ፣ እንኳ ብርሃን አየነ። እግዚአብሔር ምስጋና ይግባው። አዎ እግዚአብሔር ምስጋና ይግባው። ጓደኞቼ ወንድሞች አልቀው እኔ ተርፌያለሁ። ምን አላችሁን ብለው ነው የገደሏቸው? እናንተ ሽርጥ ታጣቂ ናችሁና ብለው ሲፈጁ። አዎ እኔ ተርፌያለሁ። ሀቤቴ ገብቼ እኔ ተርፌያለሁ። ወንድሞቼ አልቀዋል። ስለ ባለ ሽርጦቹ ደጋግመን እንሰማለን ከመርሳ ጀምሮ። እነሱ ምን አይነት ጀግኖች ናቸው ይንገሩኝ እስኪ።
ጀግንነታቸው አገራችንን አናስነካም ብለው ወርቄ ማለት ያንበሳ ሀገር ነው አሁንም ያላስነካ ነው ጀግና ነው በነሱ እናንተም እነሱ ናችሁ በማለት እኛን ጨርሰውና ሸቃይ 150 ብር ተገስቶ ሊሸቅል የነበረን ሀበር ላይ ጠብቀው ገለዋል ይሄን እኔ ተርፌ አለሁ እኔም ነበርሁ ባንድ ላይ ገዝቼ ሸቀይ የነበረ ሰላም ጠና ይስጥልኝና ቴ ስሞትን ማልበል የት ነን ጀሚላ መሐመድ ነገው ያለፈው ጊዜ እንዴት ነበር እንደው ሁኔታውን ይንገሩኝ ያለፈው ጊዜ በጣም የሚያሳዝን አልቅሰን ነው የኖርነው በጣም ያሳዝናን እንደገና አሁን ፀሐይ በርቶልና እርሶ በተለየ ምን ገጠመውት በዚህ ችግር ጊዜ እኔማ የልዩ ኃይል ልጄን አጋብቼ ነበር እኔም በለለሁበት ቤቴን ወረውታ ከሳውዲ 18 ዓመት የሰራሁትን ሁሉ ልመስጥውታ አሁን ቤቱ ባዶ ነው አዎ ባዶ የሚበላ ምን እንዴት ነው ቤቱ ምንም ያው የሚበላ እንግዲህ ባሁን የሚያገኘ ነው እየተልቀመቀምን እንግያለን አለን መረዳዳቱ ስርስ በርስ የሁሉ ማህበረሰብ ደግ እንደሆነ ነው ማስብ የሁሉ ህዝብና መረዳዳቱ ሰው እርዳታው እንዴ ሰውማ ያለውን ነገር ይረዳዳል ምንም አይጨካከንም ባለው እየተረዳዳን የሁሉም ችግር እንዳለው ነው ማለት መልካም አሁን ባለም አቀፍ ደረጃ እዚህ አካባቢ ልጆችም እንዳለ እኛንም የሚወዱ ኢትዮጵያውያንን የሚወዱ ብዙ ሰዎች አሉና ለነሱ የድጋፍ መልእክት ካለዎት እንዲደግፉን እስኪ ባከውትን ይንገሩልኝ እንግዲህ ድጋፉንማ ያለ የታያዛቸውን ሁሉንም የሚደግፉ ከመጠን በላይ ነው ደስታችን ከመጠን በላይ ለሊት እንቅልፍ የለን ጨለማውን አብሮ የመጡ በጣም ያስቸግሩን ነበር በጣም ተቸግረን ነው የኖርነው ብቻ አሁን ዛሬ ውሎዬን ከቤት አልገባሁም የደስታ ውጭ ለውጭ ነኝ ያለው ደስታው ማለት ነው እና እኛ ራያዎች አልተደፈርም ነበረ ግን ያው ባለው ነገር እንደዚህ ሆነናል ፈጣሪ ደግሞ ያለውን ወንድም ያለውን እህትና ወንድም ማለት ነው ያቆይልን በጣም ደስ ብሎናል ራያንን እሚረካን የለም በጣም ደስ ብሎኛል እናንተንም ፈጣሪ አምላክ ያቆያችሁ ደስ ብሎኛል ያው እንግዲህ መግለጥ ያክተኛል ግን ያው ወንድሜን ጀመሩት ጨረሱት ባለፈውም ሞባይሉን ወስደው ደብድበው ሽባ አድርገውን ነበር የዛሬ 3 ቀን ደግሞ ያው የሸሹ በነበረበት ሰዓት ድሮኗም የመታቻቸው በነበረ ሰዓት ጀመሩት እዛ በሚያድርበት ኤሌክትሮኒክስ ለሚሰራው ይሄን ስገልጽ ግን ያው እህት ወንድሞቹ ይኖራሉ ያዩ ግን ይከብዳል እንደጀመሩ ጨረሱት ይሄን ስገልጽ ግን ያው እህት ወንድሞቹ ይኖራሉ ያዩ ግን ይከብዳል ምስኪን ነው ለፍቶ አዳሪ ነው ያው 6ኛ ወር በለው ከገቡ ጀምሮ ብዙ ስቃይ ነው ያሳለፈው ምስኪን ነው ለፍቶ አዳሪ ነው ለፍቶ አዳሪ ነው እኔም ሹፌር ነኝ ያው ከሻሽመኔ ነው የመጣሁት እሱም አይ ቆይቷል አይ የመጣሁት ቆይቷል ግን እንደምታዩት ያው ስቃይ ላይ ነው ያሳለፈው 5 ወር ያው 6ኛ ወር በለው ከገቡ ጀምሮ ብዙ ስቃይ ነው ያሳለፈው አሁን ደግሞ እግዚአብሔር ይመስገን መከላከያ ገብቶልናል ብዙም አፈር በልቶናል ብዙዎቹም ተሰቃይተዋል ብዙዎቹም ተዘርፈዋል ግን ያው እንደዘረፉ ንዝረፍ ሳይሆን ልቦና ይስጣቸው እግዚአብሔር አሁን የትም ሸሽተውም የትም አያመልጡም ከያንዳንዱ ጎቶ እንዲወጡ ነው የምፈልገው ይጸጸቱ እስቲ ይመለሱ ወደ እግዚአብሔር ያውም በበቀል ላይ በቀል ምንም ትርጉም የለውም አሁንም ደስ ብሎ ነው የወጣሁት በቃ ስሜቴን አብሬ ከህብረተሰቡ ጋር መግለጽ ነው የፈለኩት ልገልጽ ወጥቻለሁ ያው እንደምታዩኝ ወጥቻለሁ አስፓልት ላይ